እቺን የጠፋች አንዷን በግ ቀሽቀሻ ትሏት ይሆን? ከ99 ጫዋዎቹ ጋር ያስተያያችሁ ድሮም ችግር አለባት ጌታ ነው የነቀለልን ትሉ ይሆን? ኔጌቲቭ የሆነ ነገር ማሰብ በጣም ቀላል። እይታው ስለ ወንድሙ ስለ እህቱ የተበላሸ በቅንነት የማያስብ ሰው ሰውነቱ በሙሉ ታማሚ ነው። ዛሬ እኮ አብረን መኖር እያቃተን ነው። ወንድሞቻችን እህቶቻችን መቀበል እያቃተን ነው። አብረን ማገልገል ማንችላቸው ሰዎች እኮ እየበዙ ነው። ክርስቶስ እኛን ከተቀበለ ወንድማችን መቀበል ያቅተዋል። እንደው እኔን የተቀበለ ሌላው መቀበል ያቅተዋል? ጌታ የተቀበለውን መቀበል የሚያቀተን ሰዎች በጣም ብዙዎች ነን። አንድ ጽሑፍ አነበብኩኝ ያን ጊዜ። ኤሌመንተሪ ስኩል የምትማር አንዲት ብላቴና አለች እና የሆነ ቀን ክላስ ውስጥ እስክሪፕቶ ጠፋ። የአንድ ተማሪ እስክሪፕቶ ጠፋ። ያ ልጅ እስክሪፕቶ የጠፋብኝ ብሎ ለመምህሩ ተናገረና መምህርቷ የሁሉም ቦርሳ ይፈተሽ አለች። እና ሲፈተሽ እችኛዋ ብላቴና ቦርሳዬን አልስፈትሽም አለች። ሌባው ማን ነው? በቃ ሌባው እሷ ነች ብለው አረጋግጡ። ቢታገሏት ልጅቷ ቀጭን ነች እንጂ ፌሮ ነች። በጭራሽ ቦርሳዋን ማንም ሊቀማት አልቻለም። ሌባ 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 ማለት ጀመሩ። አስተማሪዋ ካገሟ በላይ ስለሆነ ዳይሬክተሯን ጠራቻት እና ዳይሬክተሯ ይዛት ወደ ቢሮ ሄደች። እስክሪፕቶ ሁለት ሶስት እስክሪፕቶ አወጣችና ዳይሬክተሯ ይህን ሁሉ እስክሪፕቶ ሰጥሻለሁ፣ እንደው ምን ችግሮች ነው እስክሪፕቶ የሰረቅሽው? እስቲ ንገሪኝ። እንደዚህ ያለች ልጅቷ አልሰረቅኩም አለች። ካልሰረቅሽ ለምንድን ነው አይፈተሽ የምትይው? መናገር ጀመረች ልጅቷ። ታናሽ ወንድም አለኝ፣ እናቴ ታማሚ ናት፣ ምግብ ማብሰል አትችልም። ልጆች ሁሉ ምሳቸውን በልተው ከጨረሱ በኋላ የእነሱን ትርፍራፊ ሰብስቤ ለወንድሜ ልወስድለት በፌስታል ቋጥሬ ቦርሳዬ ውስጥ አለ። ይህንን ትርፍራፊ አይተው እንዳይስቁብኝ ብዬ ነው አላስፈትሽም ያልኩት እንጂ እስክሪፕቶን አልወሰድኩም አለች። ማን ነው ሌባውስ? ብዙ ጊዜ ኔጌቲቭ ነገር ማሰብ ይቀናናል። እይታችን ላይ በጣም መስራት አለብን። ኔጌቲቭ አስበን እንዴት እንዘልቀዋለን? እንዲህ ሁሌ እኔ ግራ ግራውን እያሰብኩ ከዚህ በላይ ልጠር? እውነት ልምከራችሁ፣ ትሸብታላችሁ። ኔጌቲቭ ኔጌቲቭ አታስቡ። መጽሐፍ ቅዱስ የያዛችሁ የማቴዎስ ወንጌል ምዕራፍ 6ን እናወጣና ቁጥር 22 እና 23ን እናነባለን። ማቴዎስ 6 22 እና 23 የመልእክቴ ርዕስ የሰውነትን መብራት መጠበቅ የሚል ነው። እንዲህ ይላል ማቴዎስ ወንጌል ምዕራፍ 6 ቁጥር 22 እና 23 የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ ባንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? ደግሜ ላንብበው። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ ባንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? አጭር ጸሎት እናድርግ። ጌታ በእውነት እንዲናገረን ለሕይወት የጠራን ጌታ ሕይወት እንዲያካፍለን። ሃሌሉ ሁሉን በሚያስችለኝ በጌታዬ ሆኜ ወደፊታ ያለው በእርሱ ላይ ታምኜ የሰይጣን እንቅፋት ፈተናው ቢረቅም በጌታዬ እስካለው አልነቃነቅም።
እስካሁን ባጸናኝ አሁንም ጸናለሁ። ኃይሉ የኢየሱስ ነው፣ ለምን እፈራለሁ? እስካሁን ባጸናኝ አሁንም ጸናለሁ። ኃይሉ የኢየሱስ ነው፣ ለምን እፈራለሁ? ኃይሉ የኢየሱስ ነው፣ ለምን እሰጋለሁ? ፕሬዲና ባገረ ቦሮዲ ያለረ ቦረመንያስ አውሉን በሚያስችለኝ በጌታዬ ሆኜ ወደፊታ ያለው በእርሱ ላይ ታምኜ የሰይጣን እንቅፋት ፈተናው ቢረቅም በጌታዬ እስካለው አልነቃነቅ። እስካሁን ባጸናኝ አሁንም ጸናለሁ። ኃይሉ የኢየሱስ ነው፣ ለምን እፈራለሁ? እናመሰግናለን መንፈስ ቅዱስ በሙላት በመካከላችን ስላለህ እናከብረሃለን። ልባችንን በፊት ከፍተናል። ጌታ ሆይ በዚህ ለቆምኩት ለእኔ በዚህ ላሉት ሁሉ እንድትናገረን ራሳችንን ለቅዱስ ቃልህ አሳልፈን እንሰጣለን። ሁሉ ለክብር ይሆን ኢየሱስም፣ አሜን። ጌታ ኢየሱስ ክርስቶስ ከማቴዎስ ወንጌል ምዕራፍ 5 ጀምሮ የተራራው ትምህርት ወይም የተራራው ስብከት ምን ብለን የምንጠራውን ትምህርት ለደቀ መዛሙርቱ አስተምሯል። አብዛኛዎቹ የጌታ ኢየሱስ ትምህርቶች ከአገልግሎት ጋር የተገናኙ አይደሉም፣ ከህይወት ጋር የተገናኙ ናቸው። ከህይወት አቋም ጋር የተገናኙ፣ ከባህሪ ጋር የተገናኙ፣ ከስብዕና ጋር የተገናኙ ናቸው አብዛኞቹ ትምህርቶች እንጂ ስታገለግሉ እንደዚህ ያደርጉ እንደዚህ አይነት ጸጋ ይገለጥባቸዋል የሚሉ ነገሮች አይደሉም። ካስተማራቸው ትምህርቶች መካከል አንዱ ትምህርት ይሄኛው ነው። አሁን ያነበብኩት ጌታ ኢየሱስ ክርስቶስ ሰው ከተወለደ ጊዜ ጀምሮ ከዛም በመጨረሻው ቀን በጌታ ፊት እስኪቆምበት ያለውን ጊዜ በደንብ አድርጎ ያስተምራል። ትምህርቱን ሲጨርስ ምዕራፍ 7 ላይ በመጨረሻው ዘመን ሰው ሁሉ በጌታ ፊት ሲቆም ብዙ ነገር ሊያወራ ይችላል። ታምራት አላደረግኩም ወይ? የታመሙትን አልፈወስኩም ወይ? ትንቢት አልተናገርኩም ወይ ቢል ማይታወቅ እንዳይሆን ያስተማርኳችሁን ትምህርቶች በሕይወታችሁ ተግብሩ የሚል የትምህርት መደምደሚያ ነው ጌታ ኢየሱስ ያለው። በዚህ ባነበብነው ክፍል ላይ ስለ ዓይን ወይም ደግሞ ስለ እይታ ይናገራል ጌታ ኢየሱስ ክርስቶስ። ዓይንህ ጤናማ ከሆነች ሰውነት በሙሉ ብሩ ይሆናል። ዓይን ግን የታመመች ከሆነች ሁሉ ነገር ይታመማል፣ ሁሉ ነገር ይበላሻል። ዓይን የሰውነት መብራት ናት። የሰው እይታው ከተበላሸ ምንም አይነት ጠንካራ እግር ቢኖረው መሮጥ አይችልም። ሰው ማየት ካልቻለ የቱንም አይነት ፈርጣማ እጅ ቢኖረው የወደደውን መስራት አይችልም። የሰውነት መብራት ዓይን ናት። ጌታ ሁለት እግራችንን አብዝቶ አራት ቢያደርገው ዓይናችን ከታመመ መሮጥ አንችልም።
የእግር መብዛት ሳይሆን ዋናው ነገር የእይታ መስተካከል ነው። ይሄ ጌታ ኢየሱስ ክርስቶስ ያስተማረው ወሳኝ ትምህርት ነው። እንደውም በጠይቃችሁ እንደው አንድ አይናችሁን ጨፍኑ ብላችሁ እና ከዛ ተንቀሳቀሱ ብላችሁ በኮንፊደንስ አትንቀሳቀሱ። እግራችሁ ስለማይሰራ አይደለም። ሲጃችሁ እንዲና እንዲያወራጩ ብላችሁ በኮንፊደንስ አትወራጩ። ምክንያቱም ሰው መታ ይሆን የሰውን መንገድ የሚያቀናው የሰውን ህይወት ትክክል የሚያደርገው እይታው ነው። ስለዚህ እይታችን ላይ ወይም አመለካከታችን ላይ ትኩረት አድርገን እንድንሰራ ጌታ ኢየሱስ ክርስቶስ አስተምሯል። ስለ እይታ ነው ዛሬ ጥቂት የምናገረው። ሰው በጌታ አምኜ ድኛለሁ የሚል ሰው እይታው ጤነኛ ነው የሚባለው ምን ሲሆን ነው? አንድ አራት ነጥቦችን ፈጥኜ እናገራለሁ። የመጀመሪያው ሰው ራሱን ማየት ሲጀምር ነው እይታው ጤነኛ የሚባል። መጽሐፈ መክብብ ምዕራፍ 2 ቁጥር 14 ላይ የጠቢብ አይኖች በራሱ ላይ ናቸው ይላል። ሰነፍ ግን በጨለማ ይኖራል ይላል። ሰነፍ ራሱን ስለማያይ ከሰው ስለሚጀምር እይታው ልክ ስለማይሆን ህይወቱ የጨለመ ይሆናል፣ ህይወቱ የተበላሸ ይሆናል። ጠቢብ የሆነ ሰው ራሱን ነው የሚያየው፣ ራሱን ነው የሚመረምረው። ሐዋርያ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ራሳችንን ብንመረምር ባልተፈረደብን ነበር። ሁል ጊዜ ራስን መመርመር፣ ራስን ማየት ጤነኝነት ነው። እኔ ሙሉ ነኝ ብሎ ማሰብ፣ ምንም መልእክት ሲመጣ እኔን አይመለከተኝም ብሎ ራስን ከዛ መሃል ማውጣት አይንን ማበላሸት ነው። ጌታ ኢየሱስ ክርስቶስ አንድ መልእክት ተናገረ በማቴዎስ ወንጌል ምዕራፍ 26 ላይ ከእናንተ መካከል አሳልፎ የሚሰጠኝ አለ ብሎ ሲናገር ጠጋ ብለው እኔ ሆንን ጌታ ሆይ ነው ያሉት። እኔ የለሁበትም አላሉም። እንትና ነው ድሮም አያምረኝም ነበር አላሉም። ለሰው ብለው የሚሰሙት መልእክት አልነበራቸውም። ምንም ነገር ሲመጣ ራሳቸውን ነው የሚያዩት። ራሱን የሚያይ ሰው ጤነኛ ሰው ነው። ራሱን የሚመረምር ሰው፣ ራሱን ለማስተካከል የሚጣጣር ሰው ጤነኛ ሰው ነው። እይታው ትክክል ነው። ጌታ ኢየሱስ እዚህ ማቴዎስ ወንጌል ምዕራፍ 7 ላይ አንድ ትምህርት አስተምሯል። እንዳይፈረድባችሁ አትፍረዱ ብሎ ጌታ ኢየሱስ በወንድምህ ላይ ያለውን ጉድፍ ስለምን ታያለህ? ማየቱ ስህተት ስለሆነ አይደለም። በኋላ ማየት እንደተፈቀደ ተናግሯል ጌታ ኢየሱስ ክርስቶስ። ባንተ አይን ውስጥ ምሰሶ ስላለ ምሰሶውን ካወጣህ በኋላ ያኔ የወንድምህን ጉድፍ አጥርተህ ታያለህ። ማየትህ ስህተት የለውም። ነገር ግን ከራስህ ያልጀመረ እይታ ጤነኛ አይደለም። የወንድምን ጉድለት ማየት፣ የወንድምን ድካም ማየት ተገቢ ነው። ወንድም በወንድሙ ስለሚታረም፣ ወንድም ጉድለቱ የሚሞላው በወንድም ስለሆነ። ግን እይታዬ የጠራ ነው ወይ ብሎ መጀመሪያ ራስን ከማየት ያልጀመረ ማየት ጤነኝነት አይደለም። በአንተ አይን ውስጥ ምሰሶ እያለ የወንድምህን ጉድፍ፣ ምናልባት ጉድፍ መስሎ ሆነው እንጂ ጉድፍ ላይሆን ይችላል። አልገጠማችሁም? እንደው እኔ ብዙ ውሃ ስለምጠጣ
ለሊት ለሊት የሚገርማችሁ ነገር ያው እነሳለው ለሽንት መሆኑ ነው። እንቅልፍ እንዳይጠፋብኝ ስለምፈልግ ሁለቱንም አይኔን አልገልጥም። ጥቅጥቅሻ ግን አይደለም፣ በአንድ አይኔ ነው መሄደው። እንቅልፍ እንዳይጠፋ በእንቅልፍ መንፈስ ነኝ፣ በአንድ አይን ነኝ። አንዳንድ ጊዜ ከበሩ ጋር አጋጫለሁ። በሩ ምን አጠፋ? በሩ ያለ የነበረ ወደፊትም የሚኖር ነው። ችግሩ ያለው እኔ ጋ ነው። ደግሞ በሩ አይደለም የገጨኝ፣ እኔ ነኝ የገጨሁት። ያው ገጨኝ እንጂ የገጨሁት አናቀምጭም፣ ታውቃላችሁ። ስለዚህ በሩ በር እንደሆነ ለማወቅ የእኔ እይታ ነው መስተካከል ያለበት። እኔ ነኝ በሁለት አይን መሆን ያለብኝ። ከራስ ያልጀመረህ እይታ ልክ አይደለም። ራስን ያላማከለ አመለካከት ልክ አይደለም። የሰውነት መብራት አይን ናት። ወንድሞች እናቶቼ፣ በየዕለቱ ራሳችንን እየመረመርን እንድንኖር መጽሐፍ ቅዱስ ያስተምራል። ከሚመጡ መልእክቶች መካከል ሁል ጊዜ ራሳችንን እያወጣን እንዴት እንኖራለን? ሁልጊዜ ጣታችንን በሌላው ላይ እየጠቆምን እንዴት እንኖራለን? ራሴን ልመልከት አጥርቼ ሌላውን ትቼ አይኔን ወደ አንተ መልሰው አንሳልኝ ከሰው። ራሴን ልመልከት አጥርቼ ሌላውን ትቼ አይኔን ወደ አንተ መልሰው ምን አለኝ ከሰው። ራስን ማየት። ጌታ ኢየሱስ ይሄን አስተምሯል። ታውቃላችሁ፣ በዚህ ዘመን የንስሐ ጸሎት የማይወዱ በንስሐ ጸሎትም የማያምኑ ሰዎች እንዳሉ። ግድ የለም፣ እኛ ንስሐ እንገባለን። እኛ ራሳችንን እንመረምራለን። ብልጦቹ ብልጥ ይሁኑ፣ ፍጹማንን የሚሉ ይሁኑ፣ ያርግላቸው። እኛ ራሳችንን እናያለን፣ እንመረምራለን ራሳችንን። ክብር ለጌታ ይሁን። ሁለተኛው ሌሎችን በቅንነት ማየት፣ በቅንነት ማየት። መጽሐፍ ቅዱስ ለንጹሐን ሁሉ ንጹህ ነው ይላል። እናጣም ካልን ማጣመም የማንችለው ነገር የለም። እኔውን ጌታ ይባርካችሁ ብላችሁ መባረክ ይሄም ስለሆነ እሱን ማለት አትችሉ፣ ትችላላችሁ። ሐዋርያ ጳውሎስ ለጢሞቴዎስ ሲመክረው አንደኛ ጢሞቴዎስ ምዕራፍ አንድ ላይ በጎ ሕሊና ይኑርህ አለው። አንተ ወታደር ስለሆንክ የክርስቶስ ወታደር ስለሆንክ በጎ ሕሊና ይዘህ ማትኖር ከሆነ መዋጋት አትችልም፣ መቀጠል አትችልም። ጌታ ኢየሱስ አንድ ጊዜ ጠይቋል ደቀ መዛሙርቱን በማቴዎስ ወንጌል ምዕራፍ 18 ላይ ከእናንተ መቶ በጎች ያሉት ሰው ቢኖር ከመቶዎቹ በጎች መካከል አንዲቷ ተነጥላ ብትሄድ ብትጠፋ ምን ይመስላችኋል ብሎ ጠየቀ ጌታ ኢየሱስ ክርስቶስ። ሁሉ ሰላማዊ ሆነው ተቀምጠው፣ በበረታቸው ተቀምጠው፣ ጨዋ ሆነው ተቀምጠው 99ኙ አንዷ ተነጥላ ብትሄድ ስለ አንዷ ያላችሁ አመለካከት ምንድን ነው ብሎ ጠየቀ ጌታ ኢየሱስ። እቺን የጠፋች አንዷን በግ ቀዥቃዣ ትሏት ይሆን?
ከ99 ጫዋዎቹ ጋር ያስተያያችሁ ድሮም ችግር አለባት ጌታ ነው የነቀለልን ትሉ ይሆን? ኔጌቲቭ የሆነ ነገር ማሰብ በጣም ቀላል። እይታው ስለ ወንድሙ ስለ እህቱ የተበላሸ በቅንነት የማያስብ ሰው ሰውነቱ በሙሉ ታማሚ ነው። ዛሬ እኮ አብረን መኖር እያቃተን ነው። ወንድሞቻችን እህቶቻችን መቀበል እያቃተን ነው። አብረን ማገልገል ማንችላቸው ሰዎች እኮ እየበዙ ነው። ክርስቶስ እኛን ከተቀበለ ወንድማችንን መቀበል ያቅተዋል? እንደው እኔን የተቀበለ ሌላውን መቀበል ያቅተዋል? ጌታ የተቀበለውን መቀበል የሚያቀተን ሰዎች በጣም ብዙዎች ነን። አንድ ጽሑፍ አነበብኩኝ ያን ጊዜ። ኤሌመንተሪ ስኩል የምትማር አንዲት ብላቴና አለች እና የሆነ ቀን ክላስ ውስጥ እስክሪፕቶ ጠፋ። የአንድ ተማሪ እስክሪፕቶ ጠፋ። ያ ልጅ እስክሪፕቶ የጠፋብኝ ብሎ ለመምህሩ ተናገረና መምህርቷ የሁሉም ቦርሳ ይፈተሽ አለች እና ሲፈተሽ እችኛዋ ብላቴና ቦርሳዬን አልስፈትሽም አለች። ሌባው ማን ነው ወገኖች? ሌባው ማን ነው? አረ ሌባው ማን ነው? መገለጥ የለም። ሌባው ማን ነው? በቃ ሌባው አስሆነች ብለው አረጋግጡ። ቢታገሏት ልጅቷ ቀጭን ነች እንጂ ፌሮ ነች። በጭራሽ ቦርሳዋን ማንም ሊቀማት አልቻለም። ሌባ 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 ማለት ጀመሩ። አስተማሪዋ ከአቅሟ በላይ ስለሆነ ዳይሬክተሯን ጠራቻት እና ዳይሬክተሯ ይዛት ወደ ቢሮ ሄደች። እስክሪፕቶ ሁለት ሶስት እስክሪፕቶ አወጣችና ዳይሬክተሯ ይህን ሁሉ እስክሪፕቶ ሰጥሻለሁ፣ እንደው ምን ቸግሮች ነው እስክሪፕቶ የሰረቅሽው? እስቲ ንገሪኝ አለቻት። እንደዚህ ያለች ልጅቱ አልሰረቅኩም አለች። ካልሰረቅሽ ለምንድን ነው አይፈተሽ የምትይው? መናገር ጀምረች ልጅቷ። ታናሽ ወንድም አለኝ፣ እናቴ ታማሚ ናት፣ ምግብ ማብሰል አትችልም። ልጆች ሁሉ ምሳቸውን በልተው ከጨረሱ በኋላ የእነሱን ትርፍራፊ ሰብስቤ ለወንድሜ ልወስድለት በፌስታል ቋጥሬ ቦርሳዬ ውስጥ አለ። ይህንን ትርፍራፊ አይተው እንዳይስቁብኝ ብዬ ነው አላስፈትሽም ያልኩት እንጂ እስክሪፕቶን አልወሰድኩም አለች። ማን ነው ሌባው አሁንስ? ብዙ ጊዜ ኔጌቲቭ ነገር ማሰብ ይቀናናል። እይታችን ላይ በጣም መስራት አለብን። ኔጌቲቭ አስበን እንዴት እንዘልቀዋለን? እንዲህ ሁሌ እኔ ግራ ግራውን እያሰብ ከዚህ በላይ ልጠር? እውነት ልምከራችሁ፣ ትሸብታላችሁ። ኔጌቲቭ አታስቡ። ማለት ቀለም ቢኖርም ቅሉ ግን ባትሸብቱ ጥሩ ነው። ወንድማችን ለምንድን ነው አንቀበለው? ለምንድን ነው በጎ ማናስቡ? ዘግታኛ እንዴት እህል ባል አኩርፋኝ። እኔ እንግዲህ ያው አገልጋዮች ስንቱን ሰው እናውቃለን እና የሆነ ጸሎት ቦታ ስንገናኝ ሁሉንም ሰላም አልኩ እና አሁን መንፈሳዊ አትመስልም አለች። በጌታ በኢየሱስ ምን ነው አልኳት። ስትዘጋኝ ከርመህ አሁን ጸሎት ቤት ነው ብለን ሰላም የምትለኝ የት አግኝችሽ?
የታውቂሽ ባለፈው የሚኪስ ስታገለግል ፊት ወንበር አልነበረም የተቀመጥኩት? ምን አለ ብትል እንደው አውቂያት ራሱ ባልፋት ምን አለ አላየኝም ብትለኝ ምን አለበት? ወይኔ ነገር ጭንቅላቱን አጡዞታል ማለት ነው። ወይኔ ወንድሜን ብትል ምን አለ? አሁን እቺ ሴት ቶሎ አታረጅም ብላችሁ ነው? ምን አለ ቀለል ማለት? እስቲ አጠገባችሁ ያለውን ሰው ወድሃለሁ በሉት፣ እቀበልሃለሁ፣ አንተ የኔ ነህ በሉት፣ ትጠቅመኛለህ በሉት። ክብር ለኢየሱስ ይሁን። ሶስተኛ ከሁኔታ አሻግሮ ጌታ ያየውን ማየት። ሮሚ ምዕራፍ 4 ላይ አብርሃም በብዙ በሚያሳዝን ነገር ውስጥ ነው ያለው። እግዚአብሔር ቃል ገብቶለታል ልጅ እንደሚሰጠው፣ ግን ሚስቱም ደከመች፣ ማህፀኗ ጽንስ መሸከም አይችልም፣ እሱም ስጋው ደከመ፣ ምን እንደሚያደርግ አያውቅም። ግን አሻግሮ አየ። በእምነቱ ሳይደክም ተመለከተ። እግዚአብሔር አምላኬ ቃል የገባልኝ ተስፋን የሰጠኝ ጌታ ከማርያም ከሳራ ማህፀን መድከም ጋር ጉዳይ የለውም። ብቻውን መስራት ይችላል። የተናገረውን ማድረግ ይችላል። ከኔ ድካም ያልፋል የአምላኬ ቃል። አሁን ካለሁበት ሁኔታ ያልፋል። አሻግሮ አየ። አይሆንም የሚል ሰው ሁልጊዜ በሸለቆ ነው የሚኖረው። እይታችን ነው ልባችንን ሊያበረታም ሊጥልም የሚችለው። ኢየሱስ ጌታ ነው። የኔ ወዳጆች ምንም ሁኔታ ውስጥ ብንሆን እግዚአብሔር መላ አለው። በድንኳኑ እኮ አዝኖ ተቀምጦ አብርሃም ራሱን እያየ ሚስቱን እያየ በጣም ተስፋ ቆርጦ ተቀምጦ የጌታ መልአክ መጣና ናውጣ ከድንኳን ተመልከት ወደ ሰማይ ከዋክብቶችን አያቸው ልትቆጥራቸው ትችላለህ? ቁጥር እስቲ ያለው መቁጠር አልችልም አለ። ወደ አሸዋውም ተመልከት ልትቆጥረው ትችላለህ? ኖ አልችልም አለ። ያንተ ዘር እንደዚሁ ይሆናል። ጌታ በማሳየት ያምናል። አሻግረን ማየት ካልቻለን በትንሽ ነገር ተሰናክለን ነው የምንወድቀው። ያየልኝ አለ ማለት ካልቻለን በዙሪያችን የሚሰማውን ብዙ ድምፅ ትተን ትኩረታችን የጌታ ድምፅ ላይ ካልሆነ ከባድ ነው ህይወት። እግዚአብሔር ሊቀይር የማይችለው ምንም ነገር የለም። ምንም ነገር የለም። ከሀያ ዓመት ያላነሰ በእግር ብረት የታሰረች አክስት ነበረች። አሁንም በህይወት አለች። ወደ 80 አካባቢ ይሆናታል። አሁን በእግር ብረት ታስራ አንድ ቤትም ተዘግቶባት ነበር የምትኖረው። ልጅ ሆኜ ነው ያየኋት። ያልተጸለየ የጸሎት አይነት የለም። ቤተሰቦቼ በጌታ ስለሆኑ፣ ወንድሞቹ አመቶች በጌታ ስለሆኑ ያልተጸለየ ጸሎት የለም። ግን ምንም ለውጥ የለም።
እኔ አድጌ ትምህርቴን ጨርሼ ማገልገልም ጀምሬ እሷ ያለችበት ከተማ እንዳገለግል ተጋብዤ ሄድኩ። እዛ ከተማ መሆኗን ረስቻለሁ። በልጅነቴ ነው የሄድኩት፣ የከተማውም ስም ጠፍቶብኛል። ገና እዛ ከተማ ስገባ መናፍስቶች፣ ክፉ መናፍስቶች በድምፅ እዚህ ከተማ አክስትህን አስረን አንለቅም ያለን አለቆች ነን ያለ ነው፣ ሳትዋረድ ተመልሰ ውጣ አሉኝ። በሌላ አባባል አክስቴ እዛ እንዳለች ነገሩኝ። ረስቼው ነበር፣ አስታውሱኝ። ግን ለእኔ ያሰቡ ይመስላሉ፣ ሳትዋረድ ውጣ አሉ። ዝም ብዬ ሳስብ ሳሰላስለው ለሀያ ምናምን ዓመት አክስቴን አስረው አንለቅም ያሉ ናቸው ያሉት። እውነትም እግዚአብሔር ግን ከሁኔታ በላይ ነው። እና ሳትዋረድ ውጣ ቢሉኝ ምልክ ይመስላል። ማን ይችላቸዋል እነሱ? እስቲ አምላኬ ከሁኔታ በላይ ነው በሉ። እስቲ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። ገባሁ፣ ማገልገል ጀመርኩ። ብዙ መልካም ጊዜ ማሳለፍ ጀመርን እና ፕሮግራሙ እንዳለቀ የመጀመሪያው ቀን እንደዚህ የምትባል አክስት እዚህ ከተማ አለችኝ ስላቸው፣ ከተማይቱ ትንሽ ነች። አዎ እንውሰድ ምናምን አሉኝ። ወሰዱኝ። ሰላም አልኩ ምናምን እና እሷ ጋር አስገቡኝ አልኩ። ከለቀሉ ልጆቹ አትገባም አሉ። አክስቴ አይደለች እንዴ? ምንስ ብትሆን ልግባ አልኩ። አይሆንም አሉ። ወደ ማረፊያ ክፍል የገባው መጸለይ ጀመርኩ። ጸለይኩ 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 እስከ እኩለ ሌሊት ይሆናል ጸለይኩ። በጣም ሌሎች እየተፈቱ የኔ አክስት ማትፈታበት ምክንያት ምንድን ነው? ጸልዬ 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 ተኛው። እንደተኛው መናፍስቶች ክፍሌ ገብተው አልሰማም አልከን ነፍስህን ልንነጥቅ መጥተናል አሉኝ። ከቻላችሁ ሞክሩ፣ እኔ በኢየሱስ ደም ተሸፍኛለሁ፣ ከቻላችሁ ሞክሩ ብዬ እጄን እንዳነሳው እንቅልፍ ይዞኝ ሄደ። ማንኮራፋት ጀመርኩ። እያንኮራፋሁ አሸነፍኳቸው። ጌታ እኮ ከኛ ጋር ነው። ጌታ እኮ ከሁኔታ በላይ ነው። የትኛውንም ማስረጃ የሚያልፍ ታምራት ማድረግ ይችላል ያንተ ጌታ። ዛሬ ቤታችሁ ላይ አዲስ ነገር ይሆናል። ጩሁና አሜን በሉ ባካቸው። አልፎ ማየት እና በቃ ነጋ። ተነሳው ናምን ተጣጠብኩ። አሁን ቸርች ገባው። ፕሮግራም ግን አልተጀመረም። መዝሙር ተከፍቷል። ፊት ወንበር ተቀምጫለሁ። የተከሸነ ቃላት የለኝም የሚል መዝሙር ነው የተከፈተው። ወናቆጭ ብዬ በቃ በዛ መዝሙር አይኔ ጨፍኝ እያመለኩ ገና ፕሮግራም አልተጀመረም፣ ጸሎትም አልተጀመረም። አንዲት ሴት ላይ ያለ መንፈስ እሪ ያለመጣ ወደፊት። እሺ የት እንሂድል አለ። ማለት እኔ ስላልገባኝ የት እንሂድል። ሌሊቱን ስታሸናደር ቃሉ ራሱ ደስ ሲል፣ እነሱ ናቸው ሊያሹኝ የመጡት። እኔ አንኮራፋሁ እንጂ ምን አደረኩ? በቃ ለፈለፈ እንጠላሃለን።
አለን እኮ። መዝሙሩ ምንድን ነው? የተከሸነ ቃላት ይለኝ እሪ ይላል ይስፋ እሺ ሄደናል ብሎ ራሱ እሪ ብሎ ጮሆ አይሄድም። ከዛ በኋላ ሰፋኝም ሰፋሁም እና ደስ አለኝ። በቃ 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 ይኸው መስክሯል እንፈሱ በቃ ክስቴ ትፈታለች አሌሉያ ምናምን ነገር አልኩ። ሀያ ምናምን ዓመት ሳትፈታ አሁን ልትፈታ ነው አልኩ። ጌታ አይችልም ከማንም ስለምበልጥ ስለማልበልጥ ሳይሆን እግዚአብሔር ትልቅ ስለሆነ እግዚአብሔር ከሁኔታ በላይ ስለሆነ። ወዳጆች ወይ ማይቀየር የመሰላችሁ ነገር ዛሬ በሕይወታችሁ ይቀየራል። ለአንድ ሰው መልእክት አለኝ። ለአንድ ሰው የጌታ ድምፅ አለኝ። እያለፈ ጌታ የቤታችሁን ነገር ይቀይረዋል። ሄራ ቦሮ ጆቦቦ ጩና አያለው በልባክ እስካሁን ባጸናይ አሁንም ጽናለ ኃይሉ የኢየሱስ ነው ለምን ፈራል። በዙሪያዬ ያለው ችግሬ ይድባይ ነግረኝ ነገር ሞተ ተቀበረ አበቃ ቢለኝ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይሰራል ስለ እኔ ከፍታ። እኔም አምነው ጨለማ ይበራል ያለኝን እኔም አምነው ተራራ ይነዳል ያለኝን እኔም አምነው ጨለማ ይበራል ያለኝን እኔም አምነው ተራራ ይነዳል ያለኝን። አላምንም ሁኔታ አላምንም ችግሬን እግዚአብሔርን አምነዋለው ይሰራል ነገሬን እግዚአብሔርን አምነዋለው ይሰራል ነገሬን እግዚአብሔርን አምነዋለው ይከፍታል መቃብሬን። ሃሌሉያ! እግዚአብሔር ከሁኔታ በላይ ነው። የማይቀይረው ነገር የለም። የማያሸንፈው ነገር የለም። አሻግርና እየኔ ወዳጅ፣ እግዚአብሔር ያለው ብቻ ነው በአንተ ህይወት ላይ የሚሆነው። ለማንኛውም አክስቴ ተፈታች። ክብር ለኢየሱስ ይሁን። እግዚአብሔር ከማስረጃ በላይ ነው። እግዚአብሔር አብሮን ከከረመ መከራ በላይ ነው። የሚሟገታችሁ ዛሬ ይወድቃል። ለየትኛው ወንድሜ ይሆን ይሄ መልእክት? የተሟገታችሁ አለቅም ያላችሁ ግራ ያጋባችሁ የተስተካከለ ሲመስል የበለጠ ተበላሽቶ ያስቸግራችሁ የሰራዊቱ ጌታ እግዚአብሔር ዛሬ ማታ ያስተካክለዋል። ሃሌሉያ! ሃሌሉያ! አብርሃም በእምነቱ ሳይድክም ተመለከተ። ልክ ነው፣ ሚስቱ ደክማለች። ልክ ነው፣ እሱ ደክሟል። እግዚአብሔር ግን አልደከመም። አይናችን ጤነኛ ከሆነ ሌላው ጤነኛ፣ እይታችን ጤነኛ ካልሆነ ማንም ሳይነካ ልንወድቅ እንችላለን። ማንም ሳይነካ ብዙ የሳቀ ቀን በቃ ላለቅስ ነው ማለት ነው ብሎ እኮ ይፈራኩሰዋል። ከተዋ ጀምሮ ነው የሳቅሁት። ምን የሚያስለቅስ ነገር በጌታ እጁን ሲበላ ሁሉ በቃ ወጪ ሊመጣብኝ ነው። በኢየሱስ እጅህን የበላ በቃ ደርቆ ነው እንትን ሎሽን ተቀባ።
ግራጅ ወጪ ነው በጌታ በኢየሱስ ምንህንም ይብላህ ጌታ ያለው ነው ባንተ ህይወት ላይ የሚሆነው አሜን አትሉ ኢየሱስ ጌታ ነው አራተኛ ነው የመጨረሻ ብድራትን መመልከት ዕብራውያን ምዕራፍ 11 ሙሴ ብድራቱን ትኩር ብሎ ስለተመለከተ ምድር ላይ ያለውን አይደለም አሁን አግኝቶት በኋላ የሚወሰድበትን አይደለም የተራበ ሰው አሁን ሲበላ ይጠግባል መልሶ ደግሞ ይርበዋል ያጣም ያገኛል የታመመም ይድናል ደህና የሆነውም ይታመማል ግን አለን እኮ መንግስት እግዚአብሔር ያዘጋጀልን ቤት በብዙ መከራውስ ማለፋችን ቢያማርረንም መከራችን ከእግዚአብሔር መንግስት ሊያስቀረን አይችልም አንዴ ወዶናል ልጆቹ አድርጎናል በደሙ አጥቦናል ቀድሶናል መከራ ከእግዚአብሔር መንግስት ያስቀረን አይችልም ሁሉ ያልፋል አንዳንድ ሰው ታሞ ሳይፈውስ ወደ ጌታ ይሄዳል ድኖ ብቻ አይደለም እኮ የሚሄደው ህመም ከእግዚአብሔር መንግስት አያስቀረንም በእጃችን ያለው ነገር ቢወሰድብንም እኛ ግን ብድራት አለን እምንወርሰው የማይናወጥ መንግስት አለን አሻግረን እናያለን ጊዜያዊ ነው እች ምድር ታልፋለች ሄደን ለመኖር የምንመኛቸው የሰለጠኑ አገሮችም ያልፋሉ የተለያዩ አገር ገንዘቦች ያልፋሉ መድረክ ያልፋል አንቱ መባል ያልፋል ክብርም ውርደትም ያልፋል ግን ብድራት አለን ጌታ ኢየሱስ ይመጣል እሱን ማየት ካልቻለን አሁን ያለንበት ነገር የህይወታችን መጨረሻ ከመሰለን አይናችን ተበላሽቷል ሰውነታችን በሙሉ ጤነኛ ሊሆን አይችልም እያየን ካልሄድን ጌታ እንደሚመጣ እያሰብን ካልሄድን ምን ወርሰው መንግስት እንዳለ እያየን ካልሄድን ታማሚዎች ነን ሲጀች ከፍ ይበሉ ለጥቂት ጊዜ በልዩ ልዩ መከራ እናዝናል በቀኑ መጨረሻ የክብር አክሊል እንደፋል ለጥቂት ጊዜ በልዩ ልዩ መከራ እናዝናል በቀኑ መጨረሻ የክብር አክሊል የድል ዘንባባ ይዤ ስገባ መንግስተ ሰማይ በር ላይ የታረደውን በግንዳይ አምናለሁ እገናኘዋለሁ ኢየሱስ ይናፈቀው ሰው አለ የድል ዘንባባ ይዤ ዝገባ መንግስተ ሰማይ በር ላይ የታረደውን በግንዳይ አምናለሁ እገናኘዋለሁ ባራባራባራባ አላለክስም ታይቶ በሚጠፋ
ከቷል ቆርጥም ተስፋ የላይኛው ክብር ይበልጣል ከምድር አገሬ ሰማይ ነው ምን ፈልጋለ ጂራ ባራጋራ ባራጋራ አዲቦራ ጋቦሮ ጉዱጉሩ ጉዱጉሩ ፖሮቦስ ሙሴ በድራቱን ተቆረ ብሎ ተመልክቷል። የፈርዖን የንጉስ የልጅ ልጅ እንዳይባል እምቢ ብሎ ክብርን ንቆ መከራን መቀበል መርጦ መከራን ለመሸሽ አቋራጭ መንገድ ሳይጠቀም ብድራቱን እያየ ግዴታ ሀብታም መሆን አይጠበቅብንም። ጌታ ኢየሱስ ያስተማረን ጸሎት የዕለት እንጀራችንን ስጠን ብላችሁ ጸልዩ ነው ያለው። የዓመት ስላቃተው አይደለም። የዓመትማ እናንተን ይማላችሁ። የጌታ ፕሪንሲፕል ይሄ ስለሆነ ነው። ነገ ምን ልሆንልን ነው ግን ጌታ ሆይ አይባልም ነውር ነው። የዛሬን ስጠኝ ነው የሚባለው። በሚቀጥለው ግን በክራይ ምን ልሆን ኖ ኖ ኖ ኖ ኖ ኖ ኖ ኖ ኖ የለት በባዶነት ኖር ያውቃለሁ ቤተሰብ ይዤ እግዚአብሔር በእለቱ የቤት ኪራይ ያመጣልኝ ከእለቱም ቀድሞ ያመጣም ነበር አይገርምም በሰላሳ ከሆነ በሰላሳ ነበር የሚያመጣው ምን አለ በሀያ ቢያመጣው አስሩን ቀን እንኳን ፈታ ብዬ ብኖር ነገርን በጊዜ ሁሉ ውብ አድርጎ ሰራው ማለት በሰላሳ ሰራው ማለት ነው ሀያውን ቀን ጌታ ሆይ ጌታ ሆይ ጌታ ሆይ አደራህን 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 ብዬ አስሯን ቀን ዘና ልለው ባገኘሁት ብር ልመካል ጌታ ነው ተስፋችን ጌታ ነው ብድራታችን ልባችሁ አይውደቅ ወንድሞቼ እናቶቼ ብድራት አለን እኛ ሞትን አንፈራም ወዴት እንደምንሄድ እናውቃለን እሱን ነው የምናየው ማንም በሚያባብል ቃል ሊሸነግረን አንፈቅድለትም የሰማይ ዜጎች ነን ተራ ሰዎች አይደለንም የኛ ህይወት አለባበሳችን አይመስልም የኛ ህይወት የኑሯችን ደረጃ አይመስልም ምን ተጠብቀው መንግስት አለ ማይጨልምበት መንግስት አለ ደሃ ሀብታም ተብሎ ማይለይበት መንግስት አለ ተራና ማጋሶ ቦራባዲ አባራ ጆች ካፊ በሉ ባካቹ የድል ዘምባባ ይጄስ ገባ መንግስተ ሰማይ በርላይ የታረደው በግንዳ ያምናል እገናኝዋል የድል ዘምባባ ይጄስ ገባ መንግስተ ሰማይ በርላይ የታረደውን በግንዳይ ያምናለው እገናኘዋል ጠላቴ ሆይ ብወድቅ እነሳለው በጨለማ ብሄድ ጌታ ብራኔ ነው ጌታ ብራኔ ነው ጌታ ብራኔ ነው እግዚአብሔር ሲሟገት ስለ ጽድቅ ለኔ አብሶ ታያለህም ባይን ከአይኔ ከአይኔ አምባይን ከአይኔ ቢገልም ቢያድን ቢሰጥ ቢነሳ እርሱ አባቴ ነው ደግሞ ያጠላቴ ምን አገባ እግዚአብሔር የሰራው ትክክል ነው እግዚአብሔር የሰራው ትክክል ነው እግዚአብሔር የሰራው ትክክል ነው ልጠቅልል ነገሬን አይናችንን ጤናማ እንዲሆን እንስራ።
እይታችን ላይ እናተኩር። ጥሩ ነው አገልግሎት ላይ ማተኩር፣ ስህተት የለውም። ከእይታ ያልጀመረ አገልግሎት ታማሚ ነው። ከእይታ ያልጀመረ ቤተሰብ አስተዳደር ታማሚ ነው። እይታችን ላይ እንስራ። እግዚአብሔር አመለካከታችንን ይፈውስልን።